مار قدم مر أيام النت وتاريخ أم دفع أم عدل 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 ملحق محيط سلطة የፀሐይ ብራቅ ወይም የንጋት ዘመቻ በመዕራብ ግንባርና ወልዲያ ወረታ መስመር ተጠናክረው ቀጥለዋል። በወልዲያ ወረታ መስመር ከነሐሴ 7 እስከ ነሐሴ 9 2013 ዓ.ም ተመረጠ። ከነፋስ መውጫ እስከ ጉናና ክምር ድንጋይ ሰፈር የነበረውን የጠላት መደበኛ ሰራዊትና የአማራ ልዩ ኃይል ብርጌዶችን በመጠራረግ ጀግናው የትግራይ ሰራዊት ገገው ጠጠራ ሳሊ ጉናና ክምር ድንጋይን ተቆጣጥረዋል። በተጨማሪ በዚሁ ግንባር ከባህር ዳር በሰማዳ ወደ ጋሳይ ለማገዝ ሲመጣ የነበረውን ኃይል በጀግናው የትግራይ ሰራዊት ተደቆሶ ተበታትነዋል። በመዕራብ ግንባር የሚገኘው ጀግናው የትግራይ ሰራዊትም ከነሐሴ 8 እስከ ነሐሴ 9 2013 ዓ.ም ባካሄደው የማጥቃት ዘመቻ ከዛሬማ እስከ ደብረ ባህር ሰፍሮ የነበሩትን 24ኛ 31ኛ 53ኛ እና 54ኛ ክፍለ ጦሮችና የአማራ ልዩ ኃይል ብርጌዶች ጠራርጎ ማይዳጉሳ ሰንዳዳና ደብረ ባህረን ተቆጣጥረዋል። በሁለቱም ግንባሮች ማለትም ወልዲያ ወረታ መስመርና በመዕራብ ግንባር ጀግናው የትግራይ ሰራዊት ጠላት ላይ የጀመረው የማጥቃት ዘመቻ ተጠናክሮ ይቀጥላል ብለዋል የትግራይ ሰራዊት ወታደራዊ ኮማንድ። በሁለቱም ግንባሮች የተወሰዱ የማጥቃት ዘመቻዎች የአከባቢው ህዝብም የትግራይ ሰራዊት ህዝባዊነትና ዲሲፕሊን በማድነቅ የላቀ ድጋፍና ትብብር እያደረገ መሆኑን የትግራይ ሰራዊት ወታደራዊ ኮማንድ አስታውቋል። ايامنا النت وتاريخ عم دفع عم عدل عدل عدل